ጭራሽ ባይገባ ሽንት ቤት አላወቅሽ ቁጥጥ ብሎ ምናምን ሌላ ነገሮች አይነ ምድር ምናምን አስወግዶ ሲወጣ ይደብራል። ኧረ እባክሽ ታዲያ ወርቅ አስወግዶ ምናምን ይምጣ? ሼም ኦን ዩ። እኔ ከባድ ነው እኔ ይህን ነገር መቋቋም። 80 ራሱ ቢኖረ እቀደዋለሁ እመኑኝ። ኧረ እሺ እቀደዋለሁ። እና በዚህ አጋጣሚ እንደዚህ ሆኖ እንደዚህ አይነት ነገር ተከስቶ ከፍቅረኛዬ ጋር ብሬክ አድርገናል። እውነቱን ለመናገር ማለትና እንደዚህ ሽንት ቤት ገብቶ ሲወጣ አገኘሁትና ልክ ሽንት ቤት እንደገባው ነው የሸተተኝ። እሺ መጀመሪያ ሽንት ቤት እንደገባ አገኘሽው? ከዛ እሱ ሲወጣ አንቺ ሽንት ቤት ስትሄጂ ነው ያገኘሽው እና የሸተተሽ ወይስ ደግሞ? እስኪ እንግለጭው። ከዛ በጣም በቃ ኢግኖር አደረኩት። የእውነት ኢግኖር አደረኩት። በስነ ስርዓት ብሎክ አደረኩት። የምሬ ነው። ከዛ በኋላ ማየት አልፈልግም ያለ አይመቸኝም። ሶ እንደዚህ ባታረጉ ጥሩ ነው ወንዶች። እውነት ዶክተር አበይ አቤት። ምን አይነት ሰው ነህ? ዱርዬ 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 ሁሉ እየሳኩን ሌባ ነው ነው የሚሉ እኔ እንጃልኝ ብሎልሽ ቁጭ። የኢትዮጵያ ህዝብ ይሄን ከሰማ ይገሉሃል። ወይኔ ስንት አመት ነው ኢትዮጵያን መምራት የሚፈልጉት? 80 90 80 ጭራሽ 90 100 እስኪ በዛም ለምን ወደ የድሮ ማንነት አትመለስም? እሺ ይቺ ደግሞ ሳሮን አየልኝ ናት። እንግዲህ ያው ጉማ አዋርድ ላይ የለበሰችው ልብስ ነው። ያው አርቲስቶቻችን እንዲሁም ደግሞ ታዋቂ ሰዎቻችን እንግዲህ እንዲህ አይነት ሽልማት ላይ የሚለብሱ ነገር የታወቀ ነው። እስኪ እንስማት። ሌ ነው ዛሬ ብቻ አለ ግን ቴንክ ዩ። አዋርድ ሲኖር ብዙ ጊዜ ለየት ያላል። በነገራችን ላይ ይሄ ልብስ ስንት እንዳወጣ መገመት አይቻልም። 2000 3000 4000 10000 የኢትዮጵያ ብር 100000 200000 500000 ከባድ ነው። ጭዌው ከባድ ነው። እንግዲህ ያው አዳነች አበቤ ነች እንግዲህ በከስከሲም ባሁን የምትጨፍረው። እሺ በጣም ገራሚ ነው። በይዘዋይ ተመችቶኛል። ይመች በጣም ከባድ መልእክት ነው ያለው። እንግዲህ አይደ ነው እንግዲህ ብቻ። ለማንኛውም ያዘጋጀው ልጅ በጣም ተመችቶኛል። ይመች እኔ ግን እዚህ ጋር የገረመኝ ሽመልስ አብዲሳ እንደዚህ ያደረገው ለምንድን ነው? ኧረ ሼም ሼም ነው እውነት። እሺ እስኪ እና ገዱስ ምን ይመስል ይሆን? ገራሚ ነው በጣም። ለማንኛውም እስኪ እሺ ጥርስሽ በመውለቁ ምንድን ነው የተሰማሽ ትላታለች። እስኪ እንስማትሽ። ኧረ እባክሽ በጣም ነው ደስ ያለሽ። ቆይ ትናገር
በጣም ነው ደስ ያለኝ። እሺ እ በጣም ምን ልበላችሁ? ቃላት እጥሻል? ቃላት አጥሮኛል። ጥርሷ በመውለቋ እንግዲህ ያው በጣም ደስታ ሞታ በጣም ደስታ ተሰምቷል። ደስታዋን ለመግለጥ እንግዲህ ያው ቃላት ያጥረኛል እያለች ነው። ይመችሽ። እየተነቃነቀ ነበር ለቀቀ። ከዛ አጎቴ ስለቆለ ትንሽ ቀረ። ከዛ በገመድ ነቀለ። ማሚዬ ማሚዬ ሁሌ ነው የማጭሽ። ለባንዬ ጤና ይስጥልኝ። ስልኬ ዳታ እየበላኝ ነው። እሺ ግሪያ ኢትዮ ቴሌኮም ሄዶ ነው ልጁ። ስልኬ ዳታ እየበላኝ ነበረ፣ ምን ላድርግ እያለ ነው። እካከው እካከው ሼብ ሼብ ነው እውነት። ውዶችዬ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። ይመቻችሁ።